ጌታ ሆይ ወርሲ ጌታ ሆይ ዓለምን ዓለምን ሰይጣንን ሰይጣንን ሥራውን ሥራውን ክቻ ፍጃ አንተም ብቻ አንተም ብቻ የሕይወቴ የሕይወቴ ጌታ ጌታ አዳኝ አዳኝ አድርጌ አድርጌ ተቀብያለሁ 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 ወርሲ ተቀብያለሁ ሰይጣን በል ሰይጣን በኔ ላይ በኔ ላይ በኔ ላይ በኔ ላይ ሥልጣን ሥልጣን የለህም የለህም ታገስ የለህም በል የለህም የለህም በል የለህም አልፈልግህም በል ክቻለሁ በል ጂሃለሁ እጅን ከፈር ትሏላው አይፈልግም በዚህ ብላቲና ነፍሱ የተቀመጣችሁ ይሁቱን ያዛችሁ አንቃችሁ ያዛችሁ የአውሬ ጉልበት ኑክ አትለቀው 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 ታግ አትለቀው አትለቀው ወይ ታግ ደርሙስ ይጆቹ ደርሙስ በጌታ በኢየሱስ ስም እናንተና የእናንተ የሆነ ነገር ላይ የተደከመ ይታገስ ጉልበት በኢየሱስም ይፈረሰ ይሁን ኢን ጂሰስ ናይት ይፈረሰ አትለቀው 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 ወይ እንዴት እንደምፈቀረው ማነ ማነ አንተ ማነ ማነ እባብ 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 ነህ እ አሳራት ናችሁ አሳራት ናችሁ ወይ አሳራት ናችሁ ወይ አሳራት ናችሁ ወይ እ እ ምንድነው ሐሳባችሁ በዚህ ብላት ነው ምንድነው ሐሳባችሁ ምንድነው ሐሳባችሁ ምንድነው ሐሳባችሁ ከላችሁ ዛችሁታ መልታ አረጉት መልታ አረጉት ታዲያ ምን ታረጉት ምልት አረጉት እ ኢየሱስ ግን ከአበር ላይ አስቶ ማክበር አሜን እጆቻችሁን ከፍ አድርጉ በህይወታችሁ ላይ የተነከረ የትኛውም የዲያብሎስ ጉልበት በኢየሱስ ስም እና ስልጣን ይፈረሰ ይሁን እስቲ ፈረሰ እሱ ፈረሰ ምንድነው ሐሳብ በዚህ ልጅ ላይ ማሳበድ የመጨረሻ ምን ያላመ ተቀመጥ ውስጥ ምን ያላመ ተቀመጥ ቆይታ ምን እንዲያረገው መታረገው ተረጋ ምንድነው አላማችሁ በህይወት ላይ ማሳበድ ምን እየያደረገን ያለው አሁን ይብራት ተረጋ ማሳበድ እ መቼ ተሳብዶ ነው ከወር በኋላ ተሳብዶ ነው እ ተሳብዶ ነው ደግሞ ጆሮት ውስጥ ሳት ወርስቲ ደግሞ ሰው ሳት ወርስቲ ትለቀዋለህ ትለቀው ትለቀዋለህ ትለቀው እ ትለቀዋለህ እ ዳግመኛ ትመለሳለህ ትመለሳለህ ዳግመኛ ትዘው ጆርጅ ነው እሳት ነው እስቲ እሳ ደግመና እሳት ነው እስቲ እሳ አትመለስም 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 እኔ ምሎ በል ህይወቱን በል ህይወቱን በል በሬቱን በል ዘመኑን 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 በል ዘመኑን በል ምንድነው እዚህ ብላቲና ላይ እያስደረጋችሁ ያላችሁት ነገር ምንድነው ተናገር ምንድነው እያስደረጋችሁ ያላችሁት ተናገር ማሳበድ እንዴት አድርገም ተሰብዶ ምን እንዴት አድርገም ተሰብዶ ምን አይነት ልምምድ ውስጥ ከታችሁት ምን አይነት ልምምድ ውስጥ ከታችሁት ምን አይነት ልምምድ ውስጥ ከታችሁት ተናገር ምን አይነት ልምምድ ውስጥ ከታችሁት ምን አይነት ልምምድ ውስጥ ከታችሁት ምን አይነት ልምምድ ውስጥ ከታችሁት ተናገር ቁም ቁም በስራት ቁም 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 እጅን አንሳ ወለ እጅን አንሳ አሳጅሩልኝ እጅን አንሳ ምን አይነት መምሩስ ነው ከታችሁት ማሳበድ ሐሳባችሁ ማሳበድ ነው እ እ ማሳበድ እኔ ምሮ በል ህይወቱን በል ህይወቱን ዘመኑን ለቀን ለቀን በል አትለቀው ለቀች አትለቀው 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 በል ለቀን በል ለቀን በል ለንመለስ ኪዳናችንን አፍርሰን በል ኪዳናችንን አፍርሰን በል ኪዳናችንን አፍርሰን በል በል አፍርሰን በል ለምልክት ለምልክት በል ሶስቴ ጮኸን ወተናል ይባልጡ ነይ እንዴ ባልጭ
በብዛት ጩህ።